ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን ለታዊ ዜና ይዘን ቀርበናል ከዜናው ጋር ደጀኔ ጎተማ ነኝ ኢትዮጵያ ወደ ሽግግር አድርጋ የነበረው ሽግግር ጉዞ መቀልበሱን ጀዋር መሐመድ መግለጹን አዲስ ስታንዳርድ ባወጣው ጽሑፍ ገለጸ። አዲስ ስታንዳርድ ባስነበበው የጀዋር መሐመድ ጽሑፍ ውስጥ በኢትዮጵያ የሽግግር ሂደቱ ተቀልብሶ ሀገሪቷ ወደ አምባገነናዊ አገዛዝ እየተሸጋገረች መሆኗን ይገልጻል። ሀገሪቷ ወደ አንድ ሰው አምባገነናዊ አገዛዝ እየተሸጋገረች መሆኗን ጀዋር መሐመድ መግለጹን ነው አዲስ ስታንዳርድ በእትሙ ላይ የገለጸው። አብይ አህመድ የአንድን ሰው አምባገነንነት የመገንባት ፍላጎቱ ዲሞክራሲያዊ ስርዓት እንዲሰፍን የሚመኙ የሚሊዮኖችን ተስፋ ማጨለሙን ብቻ ሳይሆን የሀገሪቷና የአካባቢው ሰላም አደጋ ላይ ይጥላል ክፉኛም ይጎዳል ብለዋል ጀዋር መሐመድ በዚህ ጽሑፍ ላይ። የአብይ አህመድ አምባገነናዊ አካሄድ ወደ እርስ በርስ ጦርነት ብሎም ሀገር ወደ ማፍረስ ያመራል ሲል ጀዋር መሐመድ ስጋቱን ገልጿል። ጀዋር መሐመድ በማከለም የሀገር ውስጥ ያከባቢውና ዓለም አቀፍ ማህበረሰብ አብይ አህመድ አሁን የተከተለውን አምባገነናዊ አካሄድ እንዲያቆምና ወደ ዲሞክራሲያዊ ሽግግር የሚያመራ መንገድ ወይም ሮድ ማፕ እንዲከተል ጫና እንዲያደርጉም ጠይቋል። ህገ መንግስታዊ መሰረት የሌለው የብልጽግና አገዛዝ ተወግዶ የብሔር ብሔረሰቦችን ዲሞክራሲያዊ መብቶች የሚያከብር መንግስት እስከቋቋም ድረስ ትግላቸው ቀጣይ መሆኑን የኦሮሞ ቄሮች ገለጹ። ከተለያዩ የኦሮሚያ አካባቢዎች ያነጋገርናቸው የኦሮሞ ወጣቶች ብሔር ብሔረሰቦችን ያማከለ ህብረ ብሔራዊ ዲሞክራሲያዊ ፌዴራሊዝም እስከከበር በኦሮሚያ ላይ የተንሰራፈው ግድያና እስራት እንዲሁም ወከባ እስከሚቆም ድረስና ህዝቡ የራሱን እድል በራሱ እስከሚወስን ድረስ ትግላቸው ተጠናክሮ እንደሚቀጥልም ተናግሯል። በዚሁ መሰረት በምስራቅ ኦሮሚያ የአዋዳይ ከተማና የአካባቢው ነዋሪዎችና ወጣቶች የብልጽግናን አገዛዝ የሚቃወም የተቃውሞ ድምጽ አሰምቷል። የወጣቶቹን ተቃውሞ ተከትሎ ገዛዙ የጸጥታ ኃይሎችም በወጣቶቹ ላይ ጉዳት አድርሷል። ወጣቶቹ በበኩላቸው ግድያና አፈና ከመናካሄደው ህዝባዊ የመብት ትግል ወደ ኋላ አይመለሰንም ብለዋል። በተያያዘ ሁኔታ በምዕራብ አርሲ የዶሎላና የአካባቢው ቄሮ ነዋሪዎች በአብይ አህመድ የሚመራው የብልጽግና አገዛዝ ህዝቡን ከማሸበር እንዲቆጠብም አሳስቧል። በምዕራብ ሸዋ የአምቦና የፊቼ ወጣቶች በበኩላቸው የተጣለባቸውን ኃላፊነት ዘንግተው የህገ ወጡን ቡድን ተላላኪ የሆኑ የማዋቅሩ አካላት ከክህደት ድርጊታቸው እንዲታቀቡ አሳስቧል። በአራቱም የወለጋ ዞኖች በጅማ፣ በኢሉባቦር፣ በባሌ፣ በቦረና፣ በጉጂና በወሎ የሚገኙ ቄሮ የኦሮሞ ወጣቶች ህገ መንግስታዊ መሰረት የሌለው የብልጽግና መንግስት የሀገሪቱን ህዝቦች ከማሸበር እንዲቆጠብ አሳስበዋል። በሶማሌና በአፋር ክልል ማዕከል በመትገኘው ሲቲ ዞን በተፈጠረው ግጭት ቢያንስ 22 ዜጎች መሞታቸውን አዲስ ስታንዳርድ የሶማሌ ክልል የኮሙኒኬሽን ቢሮውን በመጥቀስ ዘገበ። በአዲስ ስታንዳርድ ዘገባ መሰረት ሲቲ ዞን የሁለቱ ወገን ታጣቂዎች የሚጋጩበት ቦታ ሆናለች። በሁለቱ ታጣቂዎች ወገኖች መካከል የሚደረገው ግጭት ከ2014 ዓ.ም ጀምሮ መጠናከሩን አዲስ ስታንዳርድ ዘግቧል። በቅርቡ ከኦኤምኤን ጋር ቆይታ ያደረጉት የሶማሌ ብሔር ተወላጅ ዶክተር እስማኤል ቆዳ የብልጽግና አገዛዝ ሆን ብሎ በመላ አገሪቷ ግጭት በመቀስቀስ የስልጣን ጊዜውን ለማራዘም ይሞክራል ማለታቸው አይዘነጋም። በመጨረሻም በህገወጥ መንገድ ታፍነው በእስር ላይ የሚገኙ የወላይታ መሪዎች አርብ ዕለት ፍርድ ቤት ሲቀርቡ የወላይታ ህዝብ በነቂስ ወጥቶ ተቃውሞውን እንዲያሰማ የብሔሩ ተወላጆች ጠየቁ። የወላይታ ብሔር ተወላጆች በአጠቃላይ ለወላይታ ህዝብ
በተለይ ደግሞ ለወላይታ ሶዶ ከተማ ነዋሪዎች ባስተላለፉት ጥሪ ለወላይታ ህዝብ መብትና ህልውና ሲታገሉ በህገወጥ መንገድ ለታፈኑ መሪዎቹ ድጋፉን እንድሰጥ ጠይቀዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዕለቱ ያዘጋጀነው ለታዊው ዜና በዚህ ተጠናቋል። ደጀኔ ጎተማ ነበርኩኝ። በሌላ ጊዜ ተመልሰን እስከምንገናኝ ደህና ቆዩ። ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን ለታዊው ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጎተማ ነኝ። ኢትዮጵያ ወደ ሽግግር አድርጋ የነበረው ሽግግር ጉዞ መቀልበሱን ጀዋር መሐመድ መግለጹን አዲስ ስታንዳርድ ባወጣው ጽሑፍ ገለጸ። አዲስ ስታንዳርድ ባስነበበው የጀዋር መሐመድ ጽሑፍ ውስጥ በኢትዮጵያ የሽግግር ሂደቱ ተቀልብሶ ሀገሪቷ ወደ አምባገነናዊ አገዛዝ እየተሸጋገረች መሆኗን ይገልጻል። ሀገሪቷ ወደ አንድ ሰው አምባገነናዊ አገዛዝ እየተሸጋገረች መሆኗን ጀዋር መሐመድ መግለጹን ነው አዲስ ስታንዳርድ በእትሙ ላይ የገለጸው። አብይ አህመድ የአንድን ሰው አምባገነንነት የመገንባት ፍላጎቱ ዲሞክራሲያዊ ስርዓት እንዲሰፍን የሚመኙ የሚሊዮኖችን ተስፋ ማጨለሙን ብቻ ሳይሆን የሀገሪቷና የአካባቢው ሰላም አደጋ ላይ ይጥላል፣ ክፉኛም ይጎዳል ብለዋል ጀዋር መሐመድ በዚህ ጽሑፉ ላይ። የአብይ አህመድ አምባገነናዊ አካሄድ ወደ እርስ በርስ ጦርነት ብሎም ሀገር ወደ ማፍረስ ያመራል ሲል ጀዋር መሐመድ ስጋቱን ገልጿል። ጀዋር መሐመድ በማከለም የሀገር ውስጥ ያከባቢውና ዓለም አቀፍ ማህበረሰብ አብይ አህመድ አሁን የተከተለውን አምባገነናዊ አካሄድ እንዲያቆምና ወደ ዲሞክራሲያዊ ሽግግር የሚያመራ መንገድ ወይም ሮድ ማፕ እንዲከተል ጫና እንዲያደርጉም ጠይቋል። ህገ መንግስታዊ መሰረት የሌለው የብልጽግና አገዛዝ ተወግዶ የብሔር ብሔረሰቦችን ዲሞክራሲያዊ መብቶች የሚያከብር መንግስት እስከቋቋም ድረስ ትግላቸው ቀጣይ መሆኑን የኦሮሞ ቄሮች ገለጹ። ከተለያዩ የኦሮሚያ አካባቢዎች ያነጋገርናቸው የኦሮሞ ወጣቶች ብሔር ብሔረሰቦችን ያማከለ ህብረ ብሔራዊ ዲሞክራሲያዊ ፌዴራሊዝም እስከከበር በኦሮሚያ ላይ የተንሰራፈው ግድያና እስራት እንዲሁም ወከባ እስከሚቆም ድረስና ህዝቡ የራሱን እድል በራሱ እስከሚወስን ድረስ ትግላቸው ተጠናክሮ እንደሚቀጥልም ተናግሯል። በዚሁ መሰረት በመስራቅ ኦሮሚያ የአወዳይ ከተማና የአካባቢው ነዋሪዎችና ወጣቶች የብልጽግናን አገዛዝ የሚቃወም የተቃውሞ ድምጽ አሰምቷል። የወጣቶቹን ተቃውሞ ተከትሎ ገዛዙ የጸጥታ ኃይሎችም በወጣቶቹ ላይ ጉዳት አድርሷል። ወጣቶቹ በበኩላቸው ግድያና አፈና ከመናካሄደው ህዝባዊ የመብት ትግል ወደ ኋላ አይመለሰንም ብለዋል። በተያያዘ ሁኔታ በምዕራብ አርሲ የዶሎላና የአካባቢው ቄሮ ነዋሪዎች በአብይ አህመድ የሚመራው የብልጽግና አገዛዝ ህዝቡን ከማሸበር እንዲቆጠብም አሳስቧል። በምዕራብ ሸዋ የአምቦና የፊቼ ወጣቶች በበኩላቸው የተጣለባቸውን ኃላፊነት ዘንግተው የህገ ወጡን ቡድን ተላላኪ የሆኑ የማዋቅሩ አካላት ከክህደት ድርጊታቸው እንድታቀቡ አሳስቧል። በአራቱም የወለጋ ዞኖች በጅማ፣ በኢሉባቦር፣ በባሌ፣ በቦረና፣ በጉጂና በወሎ የሚገኙ ቄሮ የኦሮሞ ወጣቶች ህገ መንግስታዊ መሰረት የሌለው የብልጽግና መንግስት የሀገሪቱን ህዝቦች ከማሸበር እንድቆጠብ አሳስቧል። በሶማሌና በአፋር ክልል ማዕከል በመትገኘው ሲቲ ዞን በተፈጠረው ግጭት ቢያንስ 22 ዜጎች መሞታቸውን አዲስ ስታንዳርድ የሶማሌ ክልል የኮሙኒኬሽን ቢሮውን በመጥቀስ ዘገበ። በአዲስ ስታንዳርድ ዘገባ መሰረት ሲቲ ዞን የሁለቱ ወገን ታጣቂዎች የሚጋጩበት ቦታ ሆናለች። በሁለቱ ታጣቂዎች ወገኖች መካከል የሚደረገው ግጭት ከ2014 ዓ.ም ጀምሮ መጠናከሩን አዲስ ስታንዳርድ ዘግቧል። በቅርቡ ከኦኤምኤን ጋር ቆይታ ያደረጉት የሶማሌ ብሔር ተወላጅ ዶክተር እስማኤል ቆዳ የብልጽግና አገዛዝ ሆን ብሎ በመላ አገሪቷ
ግጭት በመቀስቀስ የስልጣን ግዜውን ለማራዘም ይሞክራል ማለታቸው አይዘነጋም። በመጨረሻም በህገወጥ መንገድ ታፍነው በእስር ላይ የሚገኙ የወላይታ ማሪዎች አርብለት ፍርድ ቤት ሲቀርቡ የወላይታ ህዝብ በነቀስ ወጥቶ ተቃውሞን እንዲያሰማ የብሔሩ ተወላጆች ጠየቁ። የወላይታ ብሔር ተወላጆች በአጠቃላይ ለወላይታ ህዝብ በተለይ ደግሞ ለወላይታ ሶዶ ከተማ ነዋሪዎች ባስተላለፉት ጥሪ ለወላይታ ህዝብ መብትና ህልውና ሲታገሉ በህገወጥ መንገድ ለታፈኑ መሪዎቹ ድጋፉን እንድሰጥ ጠይቀዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዕለቱ ያዘጋጀነው ዕለታዊው ዜና በዚህ ተጠናቋል። ደጀኔ ጉታማ ነበርኩኝ። በሌላ ጊዜ ተመልሰን እስከምንገናኝ ደህና ቆዩ።